ሰላም ጤና ይስጥልኝ። እንዴት ቆያችሁኝ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ባለፈው የዚህን አልጋ ልብስ አሰራር አሳይቻችሁ ነበረ። እንደዚህ በዳሩ በኩል እንደዚህ ቀጥ ብሎ ነው የሚያልቀው። እንደዚህ ዳሩ ላይ በእንደዚህ በጥቁር ነው እኔ የሰራሁት። ያው ጥቁር ስለሆነ በደንብ አይታይም። እኔ በዚህኛው ከለር ዳርዳሩ ላይ ለእናንተ ብዬ ነው እዚህ ጋር ያልሰራሁት። በጥቁር ነው መጨረስ የፈለግኩት፣ እዚኛው ጋር እንዳለው ማለት ነው። እንደዚህ እንደምታዩት በዚህ ነው መጨረስ የፈለግኩት። በሰማያዊ አሰራሩን አሳያችኋለሁኝ። እንደምትወዱት ተስፋ አድርጋለሁ። መልካም ቆይታ። እሺ፣ የምናደርገው እናንተ በምትፈልጉት ከለር አይነት ማለት ነው። እንደዚህ አንድ እንደ ሸምቀቆ ክራችንን እንቋጥርና እዚህ በዳር በዳር በኩል ያለው ማለት ነው። ይሄ የጀመርንበት ቦታ ሳይሆን የዚህኛው ዳር በኩል ላይ እዚች ጋ እንደዚህ አይነት ክፍተት ቦታ አላት። በዛ ክራችንን እናሳልፍና ሶስት ሰንሰል እንሰራለን። አንድ፣ ሁለት፣ ሶስት። ከዛ እዛው ቦታ ላይ አንድ ድርብ ክሮሼ ከሶስት ሰንሰሉ ጋር ሁለት ድርብ ክሮሼት ይሆንልናል። ከዛ ሁለት ሰንሰል እዛው ቦታ ላይ ሌላ ተጨማሪ ሁለት ድርብ ክሮሼት እንሰራለን። አንድ፣ ሁለት። ከዛ የምናደርገው ማለት ነው እዚህ ጋር አንዱን ቀዳዳ እንዘልና እዚችኛዋ ጋ ማለት ነው ተመሳሳይ ሁለት ድርብ ክሮሼ ወደዚህኛው ጋር ስንመጣ ምንም ሰንሰል አናደርግም። ሁለት ድርብ ክሮሼ፣ ሁለት ሰንሰል እዛው ቀዳዳዋ ላይ ሁለት ድርብ ክሮሼ። ከዛ አሁንም ይሄኛውን እንዘላለን። ቀዳዳውን እዚችኛዋ ጋር እንሄድና ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ። ተመሳሳይ እቺን እንዘላለን። እዚችኛዋ ያለችበት ቀዳዳ ላይ ሁለት ድርብ ክሮሼ፣ ሁለት ሰንሰል እዛው ተመሳሳይ ቦታ ላይ ሁለት ድርብ ክሮሼ። እንደዚህ እያደረግን ሙሉውን ቀጥታ እናንተ የሰራችሁበት መጠን ድረስ ትሄዱና ልክ መጨረሻው ላይ እንደዚህ ነው ሁለት ድርብ ክሮሼ ይሄንን ከሰንሰሉ ጋርና ሁለት ድርብ ክሮሼ የሚመጣላችሁ። ከዛ ምንድነው የምታደርጉት? መጨረሻ ላይ ስትደርሱ ቀጥታ ስራውን ታዞሩትና ዙሩን አይደለም እኔ የሰራሁት በዚችኛው ጋና በዚኛው ጋ ባለው ብቻ ማለት ነው። ይሄ የጀመርንበትን እና የጨረስንበት ቦታ ላይ አልሰራውም። በዳርና በጎንና በጎን ብቻ እንዲሆን ማለት ነው። ከዛ እንደዚህ ዳሩ ድረስ ከሰራችሁት በኋላ ቪዲዮን እንዳላረዝም ነው እንደዚህ ባጭሩ የማሳያችሁ፣ ስራው ተደጋጋሚ ስለሆነ ማለት ነው። ልክ እንደዚህ መጨረሻው ቦታዋ ላይ ስንደርስ ቀጥታ ስራውን እንደዚህ እናዞርና ምንም ሰንሰል አናደርግም። እዚች ሁለት ሰንሰል ያለበት ቦታ ላይ ሄደን በጥልፍ እንደዚህ እናደርገዋለን። ከዛ ሶስት ሰንሰል፣ አንድ፣ ሁለት፣ ሶስት፣ አንድ ድርብ ክሮሼ፣ ሁለት ሰንሰል እዛው ቦታ ላይ ሁለት ድርብ ክሮሼ። ከዛ እዚህ ጋር ሁለት ሁለት ሰንሰል አለ። ከዚህ በኋላ ምንም አይከብድም። ሁለት ሰንሰል ያለበት ቦታ ላይ እየሄድን ሁለት ድርብ ክሮሼ፣ ሁለት ሰንሰል፣ ሁለት ድርብ ክሮሼ እየሰራን የምንፈልገው የዘርፉ መጠን ድረስ ልንሰራ እንችላለን። ያው እኔ በዳር ዳሩ ላይ ጥቁር ያደረግኩት መሀሉ ላይ በጣም ብዙ ከለር ስለሰራሁበት ጎላ አድርጎ እንዲያወጣልኝ በማለት ነው። ሁለት ድርብ ክሮሼ፣ ሁለት ሰንሰል፣
ሁለት ድርብ ክሮሼ። አሁንም እዚች ጋር የጀመርንበት ሁለት ድርብ ክሮሼ ሁለት ሰንሰል ሁለት ድርብ ክሮሼ። ይሄ መጨረሻ ነው። ልክ እዚህ ጋር ስንደርስ ተመሳሳይ እዚኛው በዚኛው ጋር እንደዞር ነው ስራችንን እንደዚህ እናዞርና ቀጥታ ሁለት ሰንሰል ያለበት ቦታ ላይ ሄደን እንደዚህ በጥልፍ አገናኝተን አንድ ሁለት ሶስት ሰንሰል ሁለት አንድ ድርብ ክሮሼ ሶስቱ ሰንሰል እንደ አንድ ይሆንልናል። ከዛ ሁለት ሰንሰል ሁለት ድርብ ክሮሼ እንደዚህ እያደረጋችሁ የፈለጋችሁት መጠን ድረስ ትሰሩታላችሁ። እንደምታዩት ተመሳሳይ የሆነ ቀጥታ እንደዚህ ቀጥ ያለ ሳይሆን ልክ እዚኛው ጋር ስንጀምር እንደሰራ ነው ዚግዛግ እየሆነልን ነው የሚሄድ በዳሩ በዳሩ በኩል ማለት ነው። እዚህ ጋር ላሳያችሁ በጥቁር ከታየ ነው፣ ግን ጥቁር በብዛት ቪዲዮ ላይ ጎላ ብሎ አይታይም። እንደዚህ ቀጥ ነው የሚለው እንትን አይልም አይበላሽም። እንደዚህ እያደረጋችሁ ዘርፉን ልትሰሩት ትችላላችሁ። የዚህንም የሌላም አልጋ ልብስ የሰራችሁት ካለ በእንደዚህ አይነት ዘርፍ ልንሰራ እንችላለን ማለት ነው። ለዛሬ ያለኝ ይሄ ነው። ለሚቀጥለው አዲስ ስራ ይዤላችሁ እመጣለሁኝ። እስከዛ ድረስ ለምታደርጉልኝ፣ ለምታበረታቱኝ፣ ሰብስክራይብ ላደረጋችሁኝ በሙሉ አመሰግናለሁኝ። ሰላም፣ ጤና፣ ፍቅር ባላችሁበት ይሁን። ሰላም።